ሶስቱ ጥበበኛ ሳቂጣ መንኩሴዎች። ከዕለታት በአንዱ ቀን በጥንቷ ቻይና ሶስት ሽማግሌዎች ይኖሩ ነበር። ስማቸውም ከትውስታ ማህደር ውስጥ አይገኝም፣ ምክንያቱም ስማቸውን ለማንም ተናግረው አያውቁም ነበርና። በቻይና እነዚህ ብለሰቦች የሚታወቁት ሶስቱ ሳቂጣ ሰዎች ተብለው ነበር። ሁልጊዜም አብረው ይጓዙ ነበር። ከመሳቅ ውጪ ግን ሌላ ምንም የሚያደርጉት ነገር አልነበረም። በአንድ መንደር ገብተው በመንደሩ አደባባይ ላይ ቆመው ሶስቱም መሳቅ ይጀምራሉ። በአካባቢው ያሉት ነዋሪዎችና ሰራተኞች የሚስቁትን መነኮሳት እያዩ ተገረሙ። መነኮሳቱ ሳቃቸውን ሳያቋርጡ ረዘም ላለ ጊዜ ሲቀጥሉ፣ በአካባቢው ያሉ ሰዎች ሳቁ ተጋብቶባቸው አብረው ለመሳቅ ተገደዱና ሶስቱም መነኮሳት ከበው መንደሯን በሳቅ አደመቋት። ሳቁም ከመንደሯ አልፎ ወደ ሌሎች መንደሮችም መሰራጨት ጀመረ። ይህም አጋጣሚ ሶስቱ መነኮሳት ወደ ሌላኛው መንደር ደግሞ እንዲሄዱ መልካም አጋጣሚ ፈጠረላቸው። ለሶስቱ መነኮሳት ሳቃቸው ብቸኛው ጸሎታቸውና አስተምሯቸው ሲሆን፣ ከዚህ ውጪ ማንንም ተናግረው አውርተው ማያውቁም ነበር። በቃ ይህንን አጋጣሚ ፈጠሩ። መሳቅ ሳቅን ማጋባት። እናም በመላው ቻይና እጅግ ተወዳጅና የሚከበሩ ሰዎች ለመሆን ቻሉ። ህዝቡም እንደዚህ ያሉ መንፈሳዊ አስተማሪዎችን ከዚህ ቀደምም ሆነ ከዚያ በኋላ አይታወቅም። እነሱም ህይወትን ለመሳቅና ለመደሰት የሰጠች መልካም አጋጣሚ ናት ብለው ያንን ህይወት በሄዱበት ሁሉ እየኖሩት ያስተምሩ ነበር። ልክ ፈለካዊ ቀልድን እንዳገኙም ነገር ይስቁ ነበር። ከዛም በመላው ቻይና በተለያዩ ቦታዎች በመጓዝ መሳቃቸውንና ደስታን ሌሎች ማካፈላቸውን ለብዙ ዓመታት ቀጠሉበት። አንድ አስደንጋጭ አጋጣሚ እስኪፈጠር ድረስ አንድ ቀን በሰሜናዊ ግዛት በምትገኘው ግዛት ውስጥ እያሉ ከሶስቱ አንደኛው መነኩሴ ሞተ። አካባቢያቸው የነበሩት ከርቀትም ይህንን ያዩ ሰዎች ተደናገጡ። ስራቸውንም በመተው እነርሱ ወዳሉበትም እየሮጡ መጡ። ለዚህ አስደንጋጭ አጋጣሚ የተቀሩት ሁለቱም መነኮሳት ምን አይነት ምላሽ እንደሚኖራቸውም ለማየት ቀረቧቸው። የሰዎቹም ግምትና የጠበቁት ነገር ለቅሶና ሐዘን ነበር። ሁለቱ በሕይወት አሉ፣ ሌላኛው ግን ሞቷል። ነገር ግን ሰዎቹ ከገመቱት ግምት በተቃራኒ ሁለቱ መነኮሳት በጣም መሳቅ ጀመሩ። አሁንም ያለማቋረጥ መሳቃቸውን ቀጠሉ። ጥቂቶች የሚሆኑት ሰዎች እገዛን እያደረጉላቸው የነበሩት ወደ ሁለቱ መነኮሳት በመጠጋት ባለማመን እያዩቸው ወደ ሞተው ጓደኞቻቸው እያመለከቱ፣ ጓደኛችሁ ሞቶ ሳለ እንዴት እናንተ እንዴት ትስቃላችሁ? ብለውም ጠየቋቸው። ለመጀመሪያ ጊዜም መነኮሳቱ መልስን መለሱ። እንዲህም አሉ፣ ምክንያቱም ትናንትና ወደ እናንተ መንደር በመምጣት ላይ ሳለን ሟቹ ጓደኛችን አንድ ውርርድ አዘጋጅቶ ነበር። ይኸውም ውርርድ ከመሃላችን ሁለቱን በመሞት የቀደመ አሸናፊ ይሆናል ብሎን ነበር። እናም አሁን እሱ አሸነፈ። በተጨማሪም ኑዛዜውን አዘጋጅቷል። ባህላችን የሞተን ሰው ገላውን እንዲታጠብና አዲስ ልብስም እንዲለብስ ያዛል፣ ወደ አስክሬን ማቃጠያው ከመግባቱ በፊት።
ነገር ግን የሞተው ጓደኛችን የለበሰው ልብስ እንዳይቀየር አዟል። ልብሱ ለአንድም ቀን ቆሻሻ ስለማያውቅ፣ ምክንያቱም እርሱ እንዳለው በሳቄ አማካኝነት የዚህ ዓለም ቆሻሻ እንዳይነካኝ ሳልፈቀድ ቀርቻለሁ ብሏል። ኑዛዜው ተነበበ። ስለዚህ የሳቂታው መነኩሴ አስክሬን ልብሱ ሳይቀየር በአስክሬኑ ማቃጠያ ላይ ተቀመጠ። እሳቱም ተለኮሰና መቀጣጠል ጀመረ። ከዛም ልብሶቹ በእሳቱ ተያያዙ። ከዛ ግን የሚያስደንቅ ነገር ሆነ። ርችት በተለያዩ ከመቶ በላይ ቀለሞች ባሉት ደማቅ ህብር ወደ ላይ እንዲሁም ወደ ታች በሁሉም አቅጣጫዎች እየተፈናጠረ መፈንዳት ጀመረ። በመጨረሻም ዙሪያውን የተሰበሰቡት ሰዎች ሁለቱን ጥበበኛ መነኮሳት በመቀላቀል መሳቅ ጀመሩ። አያችሁ፣ በህይወታችን በእናንተ ህይወት ምናልባትም በዚህ ምድር የመኖራችን ብቸኛው ምክንያት እንድንስቅና እንድንስቅ ይሆናል። ስለዚህ በፍጹም መሳቃችሁንና መደሰታችሁን አታቁሙ። በቀጣይም ከችግር ጋር ፊት ለፊት ስትገናኙ ወደ መስታወቱ ተመልከቱና ችግራችሁ ላይ ሳቁበት። በህይወት እንድትቆዩ የሚያደርጋችሁ ነገር ደስታችሁ ነውና። ስለተከታተላችሁኝ አመሰግናለሁ። ታሪኩን ከወደዳችሁት ሰብስክራይብ በማድረግ እንደዚሁም የደወል ምልክቱን በመጫን በቀጣዩ የምጫናቸውን የተለያዩ ስቶሪዎች፣ የተለያዩ ታሪኮች እንድትከታተሉ ጋብዛለሁ። አመሰግናለሁ።